አንድ ሰው ራሱን ወርክፎርስ ዴቨሎፕመንት ልገባ ብሎ ካሰበ ከሰዎች ጋር መስራት የሚችል ሰው መሆን አለበት። በጣም ከሰው ጋር መስራት የማይወድ ሰው ትንሽ ሊከብድ ይችላል። ስለዚህ ከሰው ጋር የመስራት ፍላጎታችን ምንድን ነው? የማዳመጥ ችሎታችን ምንድን ነው? ቴክኖሎጂ ስኪላችን ምንድን ነው? ከተለያዩ ዳይቨርስ የሆኑ ሰዎች ጋር መስራት ያለን አቅም ምንድን ነው? በጣም ሁል ጊዜ ደግሞ ዳይናሚክ እየተቀያየረ እየሄደ ያለ ፊልድ ስለሆነ እሱ ላይስ እንዴት ነን? ከመቀያየር ጋር ከቼንጅ ጋር ያለን ግንኙነትስ እንዴት ነው? እነዚህ አይነት ነገሮችን በጣም ኮንሲደር መደረግ አለባቸው እና ሁልጊዜ የተለያዩ ትሬኒንጎች አሉ፣ ሰርቲፊኬሽኖች አሉ መውሰድ ያለብን። እነሱንስ የመውሰድ ፍላጎታችን እንዴት ነው? ማንኛውም ፊልድ አንድ የተምሮ የሚቆም አይደለም። ምክንያቱም ሁልጊዜ አፕግሬድ ይደረጋል፣ አፕዴት እናደርጋለን፣ ራሳችንን መጨመር የምንፈልገው። ስለዚህ እኛ ራሱ ለሌላ ሰው እንድንረዳ ራሳችን መሙላት አለብን እና ሁልጊዜ እኛም ራሳችን ትሬን ለማድረግ ትሬን መደረግ አለብን። ስለዚህ እንደዚህ አይነት ስራዎችስ እንዴት ነን? እንወዳለን ወይ? ቴክኖሎጂስ እንወዳለን ወይ? ከሰው ጋር ያለን መግባባት እንዴት ነው? ኮሚኒኬሽናችን እንዴት ነው? ኔትወርክ የማድረግ ፍላጎታችን እንዴት ነው? በጣም ኔትወርኪንግ ይፈልጋል ይህ ስራ እና እንደዚህ አይነት ነገሮችን ምንወድ ከሆነ ከሰዎች ጋር ሰዎችን የማዳመጥ ቢዝነሶችን የማዳመጥ ክህሎታችን እንዴት ነው? እነዚህ ነገሮችን በጣም ምንወድ ከሆነ ካስተመር ሰርቪስ በጣም ሁሌ ከሰዎች ጋር ያለን ግንኙነትም ያካትታል። ይህንን ፕሮሞት የማድረግ ፒአር የመስራት እነዚህ አይነት ነገሮችም አንዱ ትልቁ ኮምፕተንሲ ነው፣ የሚፈለግ ኮምፕተንሲ ነው እና ወርክፎርስ ዴቨሎፕመንት ሲባል ሰፋ ያለ ነው፣ ግን በጣም ኢንትረስቲንግ ደስ የሚል ሁሌ አዲስ ነገር የምንማርበት፣ ከሰዎች ብዙ ነገር የምንማርበት፣ ከቢዝነሶች ብዙ ነገር የምንማርበት፣ ሰዎች የሚፈልጉትን ታለንት አግዘን ያንን ታለንት ዴቨሎፕ አድርገን ቀጥረን ኦንቦርድ አድርገን ያንን ቢዝነስ ወደ ሌላ ደረጃ ሲያደርስ ስናይ ትልቅ ኦፖርቹኒቲ ነው። እኛ ያንን ፓርት እዛ ውስጥ ነጥብ እያስቀመጥን ከሆነ ወይም ደግሞ ኢምፓክት እያደረግን ከሆነ ቢዝነስም፣ ኢንዲቪዥዋልም፣ የተለያዩ ኮርፖሬሽንም እኛ ትልቅ ስራ ነው እየሰራን ያለ ነው ብለን የምናምነው እና እንደዛስ ፍላጎት አለን ወይ የሚል ነው።